እንደምንሰነበታችሁ ተመልካቾቻችን፣ የዛሬው እንግዳችን በመድረክ ቲያትሮች፣ በፊልምና በቴሌቪዥን ስክሪን ከ30 ዓመት በላይ በሙያው አገልግሏል። ተዋናይ ነው። አርቲስት ኪሮስ እንኳን በደህና መጣ። እንኳን ደህና ቆየሽኝ ረድኤት። በሀገርኛ ፕሮግራም ስም ጥሪያችን አክብረህ ስለመጣ እንዲሁም እንግዳችን ስለሆንክ እናመሰግናለን። እኔም በጣም አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ በሀገርኛ ፕሮግራም ስም። እናመሰግናለን። ተዋናይ ነህ፣ በዚህ ደግሞ የወታደር ልጅ ነህ። ብዙ ጊዜ ልጆች በወላጆች ተጽዕኖ ስር ይወድቁና ወይ ወላጆቻቸው ሙያ ይከተላሉ ወይም ደግሞ በራሳቸው ፍላጎት ደግሞ ወደ ወላጆቻቸው ሙያ የሚከተሉበት ጊዜ አለ። ያንተ ሙያ ደግሞ ተዋናይ ሆነ። እስቲ ስለዚህ አጫውተ። ጥሩ ነው። እንዳልሽው የወታደር ልጅ ነኝ፣ የፖሊስ ልጅ ነኝ። ከፖሊስም ኃይለኛ ፖሊስ አባት ነው ያሳደገኝ። ነገር ግን ፖሊስ ለመሆን ተመኝቼ አላቅም። የቤተሰብ ተጽዕኖ ማለት ወላጆችሽ የሚያሳድሩብሽ እነሱን መስለሽ እነሱን አክለሽ እንድታድጊ ወይም እንድትኖሪ የሚያደርጉት ነው። እኔ አስተዳደጌ ኃይለኛ ቅጣት ያለበት ፖሊሳዊ ቅጣት ያለበት ቢሆንም ፖሊስ ለመሆን ተመኝቼ አላቅም። ግን ውትድርና እጅግ በጣም ማከብረው ሙያ ነው። ወላጆቼም ተጽዕኖ አላሳደሩብኝም። እንዳውም ከወላጆቼ ተጽዕኖ ውጭ ነው እኔ የወጣሁት። ኃይለኛ አመፀኛ ስለነበርኩ ጭነት የሚጫንብኝ ልጅ አልነበርኩም በልጅነቴ። ምናልባት ውትድርናና የቲያትር ስራን የሚያመሳስላቸው ነገር ይኖር ይሆን? ዲሲፕሊኑ፣ ስነ ምግባሩ፣ በሰዓት ተገኝቶ ለዛ ሙያ መስዋዕትነት መክፈል፣ ያንን ሙያ ማስከበር፣ ያንን ሙያ ለማስከበር ደግሞ የሚያስፈልጉ ህግጋትና ስርዓቶችን በደንቡና በአግባቡ ተከትሎ በየቀኑ ኤክሰርሳይዝ እያደረጉ እነሱን ልምምድ እያደረጉ በአእምሮ ውስጥ አስቀምጦ ለእነሱ መገዛት ነው። እንግዲህ ሁለቱም ተመሳሳይ የሚያደርጋቸው ወታደር ሲዘምት አለ ጠበንጃ ወይም ጠበንጃ ይዞ አለ ጥይት ወይም አላስፈላጊ ትጥቅ ሊሄድ አይችልም። ተዋናይም ወይም አርቲስት በአጠቃላይም የኪነ ጥበብ ሙያ የሚጠይቀው ህግጋትና ስርዓት ብሎም ግብአት ካላሟላ አርቲስት አይደለም። ያ ግብአት ትጥቁም ነው፣ እውቀቱም ነው፣ ዲሲፕሊኑም ነው፣ ስነ ምግባሩም ነው። እና እነኚህ ከውትድርናው ህይወት ጋር ያመሳስላሉ። የትወና መሰረት ወይም ደግሞ የመጀመሪያው ደረጃ ተብሎ የሚታሰበው በልጅነት ነው። የተለያዩ ደረጃዎች አሉት እና ተዋናይ ሆኖ ሰው ሲጀምር በልጅነቱ ነው ይባላል። ወይም ደግሞ ከዛ ያሳደገው ነገር ነው። በኋላ ከፍ እያለ በትምህርት ቤት ከዛ በከፍተኛ ትምህርት ተቋማት እየሄደ ተዋናይ የመሆኑ ነገር የሚላበሰው ወይም የሚያመጣው ያንተ መነሻ ከየት ነው? የእኔም ትምህርት ቤት ነው። እኔ ኖተሪየስ ወይም ደግሞ ይሄ ሁሉንም የሚነካካ አስቸጋሪ አይነት ልጅ ስለነበርኩ ሁሉንም ነው የምሞክረው። ከአትሌቲክስ ሞክሬያለሁ፣ ሩጫ ማለት ነው፣ ከእግር ኳስ በስተቀር። ዋና ሞክሬያለሁ በልጅነቴ። ዋና ጥሩ ዋናተኛ ነበርኩ። አጋጣሚ የሆኑ ሰው ሰራ ማነው ተፈጥሯዊ የሆነ ኩሬ ስለነበረ የስነ ጽሁፍ ክበብ አባል ነበርኩኝ። የዲቤቲንግ ክለብ ወይም የክርክር ክለብ አባል ነበርኩኝ። የስነ ጽሁፍ ክለብ አባል ነበርኩኝ። የቲያትር አባል ነበርኩኝ። ፎርቲ ክለብ የሚባል አራት ቲ ያሉበት ስለ እርሻ፣ ስለ ስነ ህይወት የሚያስተምር ክበብ እዛም አባል ነበርኩኝ እና ቦይ ስካውትም ነበርኩኝ። እነኚህ ከነኛ ውስጥ ይበልጥ የማተኩርበት ስነ ጽሁፍና ድራማ ስለነበረ ዲቤቲንግ ስለነበረ በእነሱ ላይ አንደኛውን ውስጤ እየሰረጸ መጣ ማለት ነው። እንግዲህ በወላጆች ቀን፣ በተለያዩ በዓላት ቀን እንደ አቅሜ ትንሽ ልጅ ሆኜ ልሰራው የምችለውን አንዳንዴ ልጅ ሆነሽ ከቲን ወይም ከአስራዎቹ በታች ስትሆኚ ድምጽሽም ቀጭን ስለሚሆን ድምጽ ቀጭን ስለሚሆን የወንዶች በኋላ ነው እየጎረነ የሚመጣውና ቀጭን ድምጽ ለሴትነት ለቤት ሰራተኝነት ያስመርጠኝ ነበርና በነኝህ ነው እንግዲህ ከኤሌመንታሪ ስኩል ወይም ከአንደኛ ደረጃ ትምህርት ቤት ጀምሮ የጀመርኩት። ሴት ሆነ ተጫውታል ማለት ነው? አዎ፣ የቤት ሰራተኛ ሆኜ ተጫውቻለሁ። አዎ፣ የቤት ሰራተኛ ሆኜ ተጫውቼ እንዳውም ከአባቴ ጋር አጣልቶኛል የቤት ሰራተኝነቱ። እንዴት? የሰው ልጅ በጣም ትልልቅ ነገር ይመኛል። የኔ ግን የቤት ሰራተኛ መሆንና ዝቅተኛ የሆነ ያውም ሴት መሆን ነው የተመኘው የኔ ልጅና ልጅ የተመኘውን ነው የሚሆነው ሲያድግ የሚል እምነት ስለነበረው አይወድም ነበር። እንዳውም ቲያትርን ለትርኪ ምርኪ ዝም ብሎ ጊዜ እንትን ማባከኛ አይነት አድርጎ ነው እንትን የሚለው። ከተጫወቱም በዛን ዘመን እንግዲህ እኔ እድሜም ትልቅ ነው፣
በዛን ዘመን እንግዲህ ያው የድጃዝማች የራስ የምን ካራገጸ ባህሪ ካልሆነ በስተቀር ሴት ያው ከተፈጥሮሽ ውጭ የሆነ ሴት ለዛው የቤት ሰራተኛ ሆኖ መስራት አባቴ ያልወደደውም ነበርና በዛ ብዙ እንትን ነበረን። ምክንያቱም ሰኔ 30 እንግዲህ ወላጆች ቀን ስለሆነ ትምህርት ይዘጋበት ወላጆች ቀን ስለነበረ ያኔ ከፊት ከሚቀመጡት ሰዎች አንዱ ስለነበረ የኔ አባት በቃ መከራ ነው። ያችን ቲያትር ሰርቶ ማታ የሚያጋጥም ነገር ምን ሊሆን እንደሚችል አውቃለሁ። ያው በዛ በወታደር ልጅነትና ያም ሆኖ ግን የሚጠብቀኝን እቀበላለሁ እንጂ ከመስራት ወደኋላ አልልም። ቀጥሎም ያው አሽከር ምን ዝም ብሎ ትንሽ ገጸ ባህሪያት ኦፍ ኮርስ ትንሽ ገጸ ባህሪያት አይባሉም። ትንሽ ተዋናይ እንጂ ትንሽ ገጸ ባህሪ የለም ይባላልና እንደዛ እንደዛ አይነት ማይነር ካራክተርስ የምንላቸው ወይም ጥቃቅን ሆነ ገጸ ባህሪያት እጫወታለሁ። ያው ማታ እንግዲህ ችግር ነው። ያው አስቀድሜ ስለማቀው እኔ አጎቴ ቤት ነው ማድረው 3 ቀን ወደ ቤት አትመለስም። አልመለስም። ያው በእርቅ ነው የሚቋጨው። ያው የአባቴ ታላቅ ወንድም ያስጠርቁናል። ምንድን ነው እንዲህ ልጅን አክርሮ እንትን ማለት መጨቆን የሚል እንትን። ያው እንደ ጓደኛም እንደ ወንድምም ስለነበሩ ሁለቱ እሳቸው ያሸንፉትና በቃ በእርቅ እንትን ይላልና ይሄ ሁሉ ነው እንግዲህ ይሄ አመፁ ምኑ ሪቮልት ማድረጉ ከፍላጎት ውጭ ከወላጅ ፍላጎት ውጭ መሄዱ ራሱ ነው እንግዲህ እዚህ ደረጃ እንደርስ ያደረገኝ ይመስለኝ። ሴት ተዋናዮች ከመፈጠራቸው በፊት በእናንተ ጊዜ የዛን ጊዜ እነሱ ይጫወቱ የነበረው እነ ተስፋዬ ሳህሉ ሴቶች ስላልነበሩ ነው? በወቅቱ እናንተ ጋር ሴቶች ስላልነበሩ ነው ወይስ አንተ ለገጸ ባህሪ ስለምትቀርብላቸው ነው? እኔ እኮ አንደኛ ቆንጆ ነኝ። አሁን እድሜ 61 ገብቶ እንዲሁ ዝም ብዬ የእድሜ መስመር ተሰምሮበት ሳይሆን በልጅነትሽ የልጅነት ውበት አለ። በዚህ ላይ ደግሞ እኔ እኮ ትልቅ ነኝ እድሜ 61 ነው ስልሽ ምክንያት አለኝ። እድሜን ለመንገር አይደለም። በዛን ዘመን የነበሩ ሴት ተማሪዎች ለእንደዚህ አይነት እንትን ደፋሮች አይደሉም። ባህሉ ምኑም የአካባቢውም ሶሳይቲ የሚያበረታታ ስላልነበረ ነው። አሁን እኮ ነው ልጆቻችን እመቤቶቻችን የሆኑት እንጂ ድሮ እኮ ልጆች ባሮች ናቸው፣ የቤተሰቦቻቸው ባሮች ናቸው። በቃ የታዘዙትን ማድረግ እንዴት አባሽ ብለሽ ነው መድረክ ላይ የምትወጪው? እንዴት ወደሽ ነው አይን አውጣነት ነው ስለሚባሉ ይፈራሉ። አስተዳደጉም ራሱ ሳይኮሎጂካል ተጽዕኖ አለው፣ ስነ አእምሯዊ ተጽዕኖ ስላለው አይ እንትን አይሉ። ጥቂት ደፋር ለዛውም የአስተማሪ ልጅ ወይም ከሌላ አካባቢ ተዛውሮ የመጡ ወላጆቻቸው እዛ ሲማሩ የተለያየ ኤክስፖዠር ወይም የተለያየ አካባቢ ስለሚያዩ ትንሽ ደፈር ይሉና አንዳንድ ተለቅ ያሉ ካራክተሮች ይጫወታሉ እንጂ አብዛኞቹ በእኔ እድሜ የነበሩት አይደፍሩም መድረክ ላይ ለመውጣትና የግድ ደግሞ ቲያትሩ መሰራት ስላለበት አንተ እንደዚህ ሆነ አንተ እንደዚህ ሆነ ይባላል። ይሄ እንግዲህ በትምህርት ቤት ዓለም ነው። ወደ ሙያው ስትመጪ ጋሽ ሳህሉ ማን ነው? ተስፋዬ ሳህሉ ነው። ሰፊ ታሪክ አለው ሴት በመሆን። ሌላ ሳህሉ እዝነህ የሚባል አገር ፍቅር የነበረም እንደዚሁ ሴት ሆኖ ይጫወታል። አገር ፍቅር የተወሰኑ ሰዎችም ነበሩ ሴት ሆኖ፣ ጋሽ ውብሸትም ይመስለኛል አገር ፍቅር እያለ ሴት ሆኖ ተጫውቷል። እና ይሄ እንግዲህ ምንድን ነው እነሱ ታላላቆቼ ናቸው። በእነሱ ዘመን ደግሞ የባሰ ነበር ማለት ነው፣ ሴቶች አይገኙም ነበር። የመጀመሪያዋ ሴት እንግዲህ አርቲስት ሰላማዊት ገብረስላሴ ነች። ሴት ተዋናይ ሆና ድሮ ማዘጋጃ ቤት ትወና የጀመረችው እና ችግር ስለነበረ ነው ወንዶቹ ሴት ሆኖ የሚጫወቱት። እኛ ጋም እንደዚሁ በደረጃችን ዝቅ ብለንም እንደዚሁ ችግር ስለነበረ ሴት ሆኜ አንድ ሁለት ካራክተሮች በተለያዩ ጊዜያት ተጫውቻለሁ። በአዲስ አበባ ዩኒቨርሲቲም የቲያትር ትምህርት ተከታትለሃል? አዎ፣ ሀይ ስኩል አዲስ አበባ ነው የተማርኩት። ከዛ በኋላ በ 71 ዓመተ ምህረት ማትሪክ ወስጄ ያው ጥሩ ግሬድ አግኝቼ አዲስ አበባ ዩኒቨርሲቲ ገብቼ በ75 ዓመተ ምህረት ነው የተመረቅኩት። አብረው እነማን ነበሩ አብራችሁ ከተማራችሁ? ከኔ ጋር የተማሩት 11 ናቸው። የተመረቃችሁት ማ 11 ብቻ? 11 ነን የተመረቅነው። አንድ ሴት ብቻ ነበረችን፣ መንበረ ታደሰ አገር ፍቅር ዋና ስራ አስኪያጅ የነበረች አሁን አሜሪካን ሀገር ነው ያለችው። እሷ ብቸኛ ጓደኛችን ሴት ጓደኛችን እሷ ነች። አቡና ረዳት ፕሮፌሰር አቡና አሻግሬ፣ እኔ፣ ዘውዱ አበጋዝ አሁን አገር ፍቅር ነው ያለው፣ ዲማ በራ አሁን ኦሮሚያ ነው ያለው፣ ከበደ መርጊያ ፊንላንድ ነው ያለው፣ ሰለሞን ውባየሁ የሚባል ጀርመን ለማስተርስ ሄደ በደር ጊዜ በዛው ቀርቷል፣ አበበ ከበደ አለ ኤንጂኦ ነው የሚሰራው፣
መንግስቱ ማሞ እሱም ኤንጂኦ ነው የሚሰራው ፓስተር ሆኗል ፒኤችዲውም ሳይወስድ አይቀርም ክበበ መገርሳ የሚባል አሁን በህይወት የሌለ ጓደኛችን የአዲስ አበባ ልጅ ነው እሱ 11 ነው ተኔጋ የመጀመሪያው ቲያትር ምንድነው ፕሮፌሽናል ደረጃ ወይም በሙያ በቅጥር ገንዘብ በሚያስገኝ ደረጃ ሳልሳዊ ባልንጀራ የሚባል ነው አስታጥቃቸው ይሁን የሚባል ደራሲ አሁን ብሔራዊ ቲያትር ነው ያለው የነ ተፈሪ ባች ነው እሱ የጻፈው ቲያትር ነው አበበ አዲስ የሚባል ደግሞ የመጀመሪያዎቹ ባቾች የቲያትር ዲፓርትመንት የመጀመሪያዎቹ ባቾች ተመራቂ ነው እሱ ያዘጋጀው አስታጥቃቸው የጻፈው ቲያትር ነው ሳልሳዊ ባልንጀራ እኔን ያንን ገጽ ባህሪ ሰጠኝ መሪ ገጽ ባህሪ ነው ወደ 90 ገጽ ነው ያለው ያ ድራማ የመድረክ ቲያትር 32ቱ የዛ ያማረ የሚባል ነው 32 ገጽ ሙሉ አማረ የሚባል ገጽ ባህሪ ነው የሚጫወተውና እኔ ያኔ በጣም ቀጭን ነበርኩ አፍሮ ነኝ ያው አሁንም ቀጭን ነኝ እዚች ጋር ብቻ ነው እንትን ያለችው እንጂ እና ቀጭን ስለነበርኩ አሁን እቺ እውነት ትችላለች ይህን ሁሉ 30 ምናምን ገጽ አጥንታ ትችላለች አንድ ሐሙስ የቀራት ነበር የሚሉት እንዳው በባክስቴጅ ዝም ብሎ መሾካሾክና እስከ አምስተኛው ባች ከመጀመሪያው እስከ አምስተኛው ባች እጅግ ምርጥ የሚባሉ አስተማሪዎች ናቸው ያስተማሩ ማን ነበረው መንግስቱ ለማ ደበበ ሰይፉ አቶ አካሉ ተክለወልድ አካሉ ተክለወልድ ይመስለኛል ሮበርት ማክለረን ፒተር ሃሮፕ ሄለን ፓልመር ሚስተር ጆርጅ ሃይደን እነኚህ ናቸው ያስተማሩን ቀጥቅጠው ነው ያስተማሩንና ያ እውቀት ያ ትምህርት ያ የመድረክ ብስለትና ኤክስፒሪየንስ ማሳየት እንዳለብን አምን ነበርና አርብ ተሰጠን ያው ስንናበብ ሰነበትን አንድ አራት ቀን አምስት ቀን አርብ ተሰጠን ስክሪፕቱ ያው እስቲ ብትችሉ ያለንትን ስክሪፕት ሳትይዙ መድረክ ላይ ለመውጣት ሞክሩ በተቻለ መጠን አፍጥኑ ተባለ አርብ ገባ ሆኔ አርብ ገብቼ ቅዳሜን እሁድን 32ቱን ገጽ ጨረስኩት ቅዳሜን ሁለት ቀን አርብ ማታ ጀምሮ ማለት ነው ሰኞ ስመጣ ስክሪፕት አልያዝኩም ከዛ መድረክ ላይ ስወጣ ገና ነባሮቹም አዲሶቹም ስክሪፕታቸውን ይዘው ነው ይሄ ሪዲንግ አለ አይደለ የብሎኪንግ ሪዲንግ እንደዛ ሲያደርጉ እኔ መንቀሳቀሰውም እንትን ምለውም ባዶ እጄን ነው እና ደነገጠ ሰው ያቺ አንድ ሐሙስ የቀራት እቺ ምን ትችላለች የተባልኩ ሰውዬ አንበለበልኩት በቃ ልጄ ከነ ስሜቱ ከነ ምኑ አልኩት ከዛ በኋላ በቃ በጣም ተጨበጨበ አይ እቺ ትዘልቃለች አሉ እና እሷ ነች የመጀመሪያ ያ ነው የመጀመሪያ ቲያትሬ ያ የመጀመሪያ ቲያትሬም ያስገኘልኝ ሙገሳና አድናቆት እስካሁን እየመነዘርኩ ስንቅ እያረኩት ነው ያለሁት ልልሽ ፈልጌ ነው በጣም ደስ ይላል ተመልካቾቻችን ተመልሰናል። ስለ ሀገርኛ ፕሮግራማችን እስቲ አንዳንድ ነገር እንበል። አክቹአሊ ዘመን ያነሳል ዘመን ይጥላል። ባህልም እኮ ይወለዳል ያድጋል ይሞታል ቋንቋም እንደዚሁ ይወለዳል ያድጋል ይሞታል ይባላል በአንድ ዘመን ጥሩ የነበረ በሌላ ዘመን ጥሩ ላይሆን ይችላል መፍተል ድሮ አሁን ጥጥ መፍተል የባለሙያነት ምልክት ነው ቀጭን ፈታይ ነች እንደዚህ ነች በጣም የተዋጣላት ባለሙያ ነች ተብሎ ለትዳርም ለምንም የምትመረጥ አይነት ሴት ሁሉንም ነገር አቤት ጠጇ አቤት ጠላዋ አቤት ወጧ ይባላልና ይሄ ዘመኑ ይጠይቀው ነበር አሁን ሚስቴ ወጥ ሰራች አልሰራች ካልተመቻት ሆቴል ወይ በልተን እንገባለን ወይም የሆነ ምግብ ዛሬ መብራት ጠፍቷልና እንጀራ የለም ወጥ መስራት አልተቻለም እንትን ይዘና ይባላል ወይ ፒዛ ወይ ዋቴቨር ይዤ እገባለሁ ለኔም ለባለቤቴም ለልጆቼም እና ዘመኑ አካባጅ አይደለም ዘመኑ ሌሎች ነገሮችንም የሰውን ልጅ ድካም የሚያቀሉ ብዙ ነገሮች አሉ ቡና መውቀጥ ምንድነው ሸርክ ተሻመጣሽ ይባላል
ቡና መውቀጥም ራሱ እንትን አለው። በጣም መድቀቅ የለበትም፣ በጣም እንትን ማለት የለበትም። አሁን ግን ማሽን ራሱ እንትን ይሏል። ሲቆላም ራሱ አዎ፣ ሲቆላም ውሃ መጣጠኑ ምኑ። አንዳንዴ ቡናው ጥሩ ነው ሲባል ከወቃጩ ነው የሚሉ ሰዎች አሉ፣ አይ ካፊው ነው የሚሉ ሰዎች አሉ። እና እንደየ እንትኑ ነው። አሁን እሱ የለም። ለምሳሌ ጠላ ብትወስጂ ድሮ በየድግሱ በየሰርጉ ጠላ በጠርሙስ ተከድኖ ቁጭ ይላል፣ ጠላ ይጠጣል። አሁን ጠላ ከሜኑ እየወጣ ነው፣ ከሜኑ እየወጣ ነው። ከዚህ ከድግስ ምናልባት አልፎ አልፎ ተስካር 40 ምናምን ላይ ጠዋት ሊኖር ይችላል። አሁን ጠጅ መሀል ላይ መናቅ ተጀመረና እንደገና ጠጅ አሁን እያገረሸበት ነው። ለዚህ ነው ዘመን ያነሰዋል ዘመን ይጥለዋል ያልኩሽ። ምንድን ነው የእኛ የባህል እንትኖች እያደጉም የመሄድ እንትን የላቸውም። ፎርሙላቸውም ቀመራቸውም ድሮ በነበረው ነው ያለው። ጌሾ ይሄን ያህል፣ ብቅል ይሄን ያህል፣ ከዛ እንኩሮው ወይም አሻሮ ይሄን ያህል ምናምን ተብሎ ነው። እኔ ዚምባብዌ እንትን አይቻለሁ፣ የባህል ይሄ ችቡኩ የሚባል መጠጥ አላቸው። ልክ እንደ ሻሜታ አይነት ነው፣ በፋብሪካ ነው የሚታሸገው። ኤክስፓየር ታይም አለው። አሳድገውት ፈረንጆቹ ጥቁሮቹን አፍሪካውያኑን ለመሸወድ ሲሉ እናንተም ኩ እናንተም እንትን ትልቅ ደረጃ ላይ ደርሷል ለማለት ፕላስ ደግሞ እነሱን ለማደንዘዝ በአንድ ሊትር አለ፣ በሁለት ሊትር፣ በአምስት ሊትር ይታሸጋል። አንድ ባለ አምስት ሊትር ይዞ መንገድ ዳር ጠጥቶ ክው ብሎ ታገኘዋለች። ይሄ ግን ፈርመንቴሽን ታይሙ ምኑም በሳይንስ ካልኩሌት ተደርጎ ታሽጎ በእንትን በልክ እንደ ቢራ ታሽጎ ነው የሚሸጠው። የኛ ለዛ ደረጃ የደረሰ እንትን የለንም እንጂ ማድረግ ቢቻል ምን ይሆናል መሰለሽ? እንዳውም ሃንድ ክራፍት በእጅ የሚሰራ ሱፍ፣ በእጅ የሚሰራ ጫማ፣ በእጅ የሚሰራ የእንትን ቦርሳ ምናምን እየተባለ በጣም ውድ ነው በዓለም ላይ። እኛ ጋር በእጅ የሚሰራ ዲስከረጅድ ነው። ለምሳሌ አሁን ሸክላና ሸማ ከበፊት ጀምሮ በጣም የተናቁ ናቸው። ምን ለብሳቸው ምን ገለገልባቸው እ ምን ነው የምትዩ ማረሻው፣ ቢላዋው፣ ምኑ ምን በሙሉ ይሄ በሙሉ የተናቀ ነው። ይሄ ነው ወደ ኋላ የሚያስቀረ ነው። ልጆቻችን አሁን የሚስቁብን እኮ ምን ተረት ታወራላችሁ፣ አክሱም ጎንደር፣ ላሊበላ ትላላችሁ፣ የት አለና ነው የቀጠለው ይላሉ። በመሀል ብሬክ ስለተደረገ ነው። ኦኬ። ስለዚህ አሁን ሸማ ጥበብ አሁን በጣም 5000 6000 10000 ሁሉ የሚሸጥበት ደረጃ ላይ ደርሰዋል። ሸክላ ይሄ ጀበና ምናምን ሁሉ የውጭ ሰዎች ሁሉ ይወስዳሉ። እየተወደደ መጣ፣ እንደ ጌጥም እየሆነ መጣ። ይሄ ጥልፉ ምኑ ሁሉ በጣም ኤክስፔንሲቭ እየሆነ ነው። እና ድሮ እርካሽ የነበረ በኋላ ግን እንደ ፋሽን እየተነሳ እየተከበረ ይመጣል፣ እየተወደደ ይመጣል። ነገር ግን ይሄ እንዲሆን ይህንን ባህል የሚያከብርና የሚወርስ ትውልድ ግን መኖር መቻል አለበት። መቀባበል መቻል አለብን። መቀባበል ስለጠፋ ነው አሁን ብዙ ነገሮች እየተበላሹ ያሉት። ወደዚህ ወደ ሙያው ስንመጣ መቀባበል ስለጠፋ፣ በመሀል ጋፕ ስለተፈጠረ ስነ ስርዓት የሚባል ነገር የለም፣ ኤቲክስ የሚባል ነገር የለም። መግባባትም ይከብዳል። አሁን ቅድም ነግሬሻለሁ፣ ቲያትር ቤቶች ከግንቦት ወይም ከሚያዝያ ጀምሮ የዘመን መለወጫን ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ አምስት ወር ሙሉ ይለማመዳሉ። እያንዳንዳቸው ዘመናዊ 10 ወይም 12 ባህል 10 ወይም 12 እጅግ በጣም በዛ ከተባለ ያውም አንዛዛችሁት ሲበዛ ጥሩ አይደለም እያልን ያውም 15 14 ይደርሳል። ይህን ሁሉ ቀጥቅጦ ለመስራት መጀመሪያ ልምምድ አለ። ፊዚካል ኤክሰርሳይዝ ያደርጋሉ፣ ባህልም ዘመናዊም ተወዛዋዦች፣ ሙዚቀኞች፣ ሁሉም ስፖርት ይሰራል። እንደ ግዴታም ጭምር ነው። እንደ አንድ ትጥቅ ነው። የእንትኑ ቅድመ ሁኔታ ነው፣ ቅድመ ዝግጅት ነው። ይህን ለማድረግ ሞባይል የለም፣ ምን የለም፣ ስልክ ፈለገኝ የለም፣ እናቴ እንደዚህ ያለችኝ የለም፣ መቀነት ያደናቅፈኝ የለም። እያንዳንዱ የክፍል አለቃ ኮሪዮግራፈሩ፣ ወይም ደግሞ የውዝዋዜ አሰልጣኝ የምንለው የባህል ክፍል ኃላፊ፣ የዘመናዊ ክፍል ኃላፊ፣ እነኚህ የዳንስ ኃላፊዎች ገትረው ነው የሚይዙት። እነሱም ራሳቸው አሰሪ ሳይሆኑ አብረው እየተወዛወዙ አብረው እየሰሩ ነው የሚያሰሩት። ከዛ በኋላ ማን አለ? ኪነ ጥበባት ስራ አስኪያጁ አለ። የኪነት አገልግሎት ወይም አርቲስቲክ ማኔጀር የምንለው 4 ሰዓት ተኩል ሳትሆን ከየልምምዱ ቦታ ማንም ሰው አይወጣም። ሽንቱም ይምጣ ምንም ይበል ምንም፣ ምክንያቱም ኪነ ጥበብ የግሩፕ ስራ ነው፣ የፉክክር ስራ አይደለም። የግሩፕ የህብረት ስራ ነው። የአንዱ ያለመኖር የሌላው ይጎዳል። 3 ሰዓት ተኩል ላይ የገባ ሰው
ማኑ ከልምምድ ቦታ ያወጣ ሰው ድንገት እንኳን ሰው ነውና አደገኛ ነገር ተፈጥሮ ተጠርቶ ከወጣ እኔን ካየ ወይም የሙዚቃ ክፍል ሐላፊውን ይውዝዋዜው እናለም የሙዚቃ ክፍል ሐላፊውን ካየ ወይም እኔ ደግሞ የሙዚቃ ክፍሉን ሐላፊ ወይም ስራ አስኪያጁ ድንገት ካየ የሚገባበት ነው የሚጠፋበት ለምን ፍጹም መከባበር ነበር ለራሱ ነው እንደዛ ተቀጥቅጦ ያደገና ተቀጥቅጦ ሲሰራ የኖረ ባለሙያ አሁን ወድቋል ወደቀም ያኔ አሁን እንደምትሉት የፓንክ ምናምን እንዲህ የለም ባህል ባህል የለም ኢቭን ዘመናዊ እንኳን እንደፈለገ ይሁን የሚባል እንኳን እንደፈለገ ሊቀርብ አይችልም የዳንስ አሰልጣኙ ወይም ኮሪዮግራፈሩ ያወጣው የቁርጥ አይነት አስፈልጊው የፀጉር አይነት የሴቶቹ አስፈልጊው ነገር እናደርጋለን እኔ አንድ ነገር ልንገርሽ አንድ ጊዜ አልቅሻለሁ የሆነ አንድ የባህልና አንድ የዘመናዊ ዳንስ ልብስ ሳይደርስ ቀርቶ ልጆቹ ሲያለቅሱ አብሬ አልቅሻለሁ ምክንያቱም ያ ስራ እጅግ በጣም የሚመኩበትና የሚተማመኑበት ደም ተፍተው የለፉበት ስራ ነው ያ ልብስ ሳይደርስ ሲቀር አለቀሱ እኔም አብሬያቸው አለቀስኩኝ አሁን ፍቅሩ ነው እነዚህ ሰዎች አሁን ብታይ 127 ብር ነው በዛን ጊዜ ደሞዛቸው እንዲጠፉ አይደለም እናደርገው በዛን ዘመን እንዲጠፉ አናደርግም ይህን ሁሉ ለፍቶ ይህን ሁሉ መከራውን አይቶ በደሞዝም የተሻለ ነገር ሳያገኝ ይህን ሰውዬ እንዲጠፋ የምታደርግበት ምክንያት ነው ፕሮባብሊ እኮ እህቱን እያስተማረ ይሆናል ወይ ወንድሙ ያስተምራል ወይ እንዳቅሙ ትዳር መስርቶ ይሆናል ወይ እናቱን ይረዳል ከ127 ብር ልቅጣ ብትይ 30 ብር ነው የሚቀጣው እስቲ ይታይሽ ስንት ነው የሚቀረው የሰውዬ ምንድን ነው የምታደርግ መድረክ እንዳትገባ ትይዋለሽ በሚቀጥለው ትርኢት አንተ መድረክ አትገባም ለዚህ መድረክ የሚመጥን ስነ ምግባር ስለሌለ አትገባም የአገር ፍቅርን ግቢ ታውቂዋለሽ ስፋቱ 99 ጊዜ ነው የሚመላለሰው እጁን ወደ ኋላ አርጎ ልክ እናቱ እንደሞተች ሰው በቃ ውስጡ እየየ እያለ እየቆዘመ ነው የሚለው ምን ሆነ አልስ ይባል መድረክ አትግባ ተባለ መድረክ አትግባ ማለት ትልቅ ጣት ነው ለቲያትረኛ ለአክተር ለጭብጨባ ብቻ ለአድናቆት ብቻ ለሰው ክብርና ሙገሳ ብቻ ተገዥነቱ ኃይለኛ ነበር ለዛም ነው ያን የመሳሰሉ ተወዛዋዦች አሁን በአለም ላይ ሁሉም ቦታው ተበታትነዋል ግን አልከፋቸው ማለት ተቸገሩም ዲሲፕሊን ስለነበሩ አሁን የተሻለ ስራ እየሰሩ ያሉ ናቸው አብዛኞቻችሁ የምትዋቋቸው እነ ጌጤነሽ አያንሳ ዋዩ ሆሮሮ ኩሪባቸው ለማርያም ብሩክ አሰፋ ቢኒያም ኃይሉ ሰለሞን በዳኔ የመሳሰሉት ለጊዜው ስማቸው እንትን ያልኩትና እነ መዝገቡ ሁሉ በየነበሩበት በጣም ዲሲፕሊን የዛ ወራሾች ስለነበሩ